ብርሃን ፈለጉ። ሰፈራችን ለውል መውደቂያ ይባላል። በኋላ እንደሰማሁት ያጼ ኃይለ ሥላሴ ልጅ ሞጆ ላይ በመኪና አደጋ ሲሞቱ ይወደቁት እዚህ ሰፈር በመሆኑ ነው ሰፈራችን ለውል መውደቂያ የተባለው። መንገዱ አጭር ቢሆንም ብዙ ጊዜ ያረፍኩኝ ደረስኩ። ከመቼው ቤት ገብቼ ለስላሳ ጠጥቼ ያልኩኝ በመጓጓዝ ስጎተት አክስቴ ከወደ ገበያው አቅጣጫ እየተቻኩሌ ስትመጣ አየኋት። ከበስተኋላዋ ሶስት እህል አውራጅና ጫኞች ተከትለዋታል። ሊደርሱባት ፈልገው አልቻሉም። ገና ስታይኝ ማን ነው? ማን ነው? ማን አባቱ ነው የመታብኝ? ማን አባቱ ነው? ስትል ጠየቀችኝ። ወሬው ቀድሞ እንደርሶ ኖሯል። ቤት አልፎ እንዴት አልፎ መልስ የለም። አይ ማንም ማንም አልኳት። እስኪ ጉንጮቼን በሁለት እጆቿ ደግፋ ፊቴን አየችው። አይኗን ስላላመነች ድባበሰችኝ። ምን እኔ መቶ ለመሆኑ ማን እንጃ የምሰማው ታዲያ ምንድን ነው? መጋላዎች ፊቴን ወደ አንገቷ ውስጥ ወሸቀችው። የመደንገጧ ይሁን የመረጧ ልቧ ይደልቃል። ሽቶዋ የሰባተኛው ሰማይን የቅዳሴን ጠን ይተካከላል። የአንገትጌዋ ጥልፍ ፊቴን እየኮሰኮሰ ፍቅሯን ሙሉ ከመሆን ሊያናጥበው ይሞክራል። እነዚህ ሟርተኞች በምን አይናቸው አዩብኝ? አይናቸው ይጥፋና አንተስ በፀሐይ እንደው ቤትህ ቁጭ አትልም? ካልሆነ እኔ ጋር አትመጣም? ይዛኝ ወደ ቤት ስትገባ እህል ጫኝና አውራጆቹ ወደ ገበያው ተመለሱ። ወሬውን አፍኜ የማልችለው ሆነ። ካስደንጋጭነት ወደ አስቂኝነት ተሸጋግሮ መዘባበቻ ሆንኩኝ። ከእህል አውራጆቹ አንዱ አፈር ብላ ስትመታ አለኝ። አለነ መሆኑ ነው። ቤት ድረስ መጥቶ ነው ይህን የሚለኝ። ለምን እንደሚመጣ ደግሞ አውቃለሁ። እንዴ ሴት እኮ ናት አልኩት። ትሁና ደርሰህ አትንካት እንጂ ከተማገደችብህ ማንደድ ነው እንጂ ዳሩ ነብሪቱ መች ተችላ አንደ ባለለች አሉ። ባይኔ ነክሽ ያስኩት የምለው ጠፋኝ። ለሁለተኛው ነጠላህን አትሂድ፣ ገላጋይ ይዘህ ነው ባይሆን። ንቀቱ ቆጠቆጠኝ። ሴት ናት አልኩ እኮ። እውነቴን የማስረዳበት አቅም አጠረኝ። አለነ ዝም ብሎ ይገለፍጣል። ቀይ ድድ ቀጫጫ ጥርስ። ሳቁን የማከስምበት ዘዴው ጠፋኝ። ከፈለግ ይዘኝ ሂድና ከወንዶቹ ጋር ይዋጣልን አልኩት። መቼም ቆማ አስደበድበኝም ብለህ ነው አይደለም? ከቴም ከወንዶቹ ጋር የሴቷ አልሆነልህ። ከቤት ስወጣ ሳቁ ሸኘኝ። ሳርቅ ወዲያው መለሰ ስል ከሰራተኛዋ ከሎሚ ጋር ሆድ ለሆድ ገጥመው እንደቆሙ ደረስኩኝ። መለስ ብዬ በር ላይ ቆምኩ። መጣ። ዞር ብዬም ሳላየው ይዘኝ ሄደህ ከወንዶቹ ጋር በተራ በተራ እንዲዋጣልኝ ካላደረግ አሁን ያየሁትን ለየሽ ወርቅ እነግራታለሁ አልኩት። የጎረሰው እንዳነቀው ሆነ። አለነ ወስዶ ለማደባደብ እስኪወስን ድረስ ወሬው ልዑል መውደቂያን አዳረሰ። ያዩኝ ሁሉ የወሬውን እውነትነት አረጋገጡ። አለባበሴ መሆን አለበት። ውይ ይሄማ በምን ይችላታል? እሷ ነጥቆ ባለ ነች። የሚያም ነገር ከልቤ ላይ ሲነሳ ይታወቀኛል። መላ ሰውነቴን ሲያዳርሰው ናፍቆት ደግሞ ሰፈር ወይም ገበያ ድረስ እየመጣች ገብር ትለኛለች። ቶሎ እንድትሄድልኝ ያለኝን እሰጣታለሁ፣ ግን ሰዎች ያዩዋትና ይስቃሉ። አንዳንዶቹም እንዴት እንደመታችኝ ይጠይቋታል። የሚያምር አይኗን በሹፈት ሸፍና በእናትሽ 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 አለ ትላለች። ናፍቆት ንጹህ ተጎሳቁላ እንደሆነች አስባለሁ። የሞጆ አየር ስለከበደኝ ግንፍሌ እንደ ትሬን ታኳትሮ እያጓራች ወደ እኔ ስትመጣ ድንገት ከላይዋ ላይ ንጹህ ወርዳ ባዝና ባዝና እዚህ የደረሰች መባዘኗም ከብዶ ከኔ ጋር ያረሳሳት። በቅጡ ስለማላውቃት ናፍቆትን ማብሸቂያ አጣው። ናፍቆት መጣችልህ ይሉኛል አንዳንድ አብሻቂዎች። አገናዝቤ ውሸት መሆኑን እስካውቅ እበረግጋለሁ። ከመጣችም ገብር ትለኛለች። አክስቴ ስር ከተቀመጥኩና እናለነ አካባቢው ላይ ካሉ አፏሽታ ትጣራለች። ሳንቲሙን ከሰጠኋት በኋላ
نافقوت بناتش لا تلو من هنك كوندو شكاري واتالين بعد ما انداي متون يادرقينا كتبلات سكالت اناتو اياس كتدوا سعيون اي كرم بكم تالي كاميس ملبس جمرالت لرازي شنيني عالشالش تان انتي شلوالا ندادين كواني كرب يقل لهال تاشو فالج ندادين تالي كتبلا يساكت تلين تيرالج علنا عرفت وزن مبلونيال حتى قبو هيجي يلومي ما تزفنا لو لومي دي وانا وير اها اها ترارارارارين تيري دنگت تلال كلومي غارة درغوتن ليش ورق من ديرين در رسي قمتنا باين قرانيه كتات تلينيال لومي ترا ترا لومي ترا ترا لومي ترا ترا لومي ترا ترا لنن عدرا اشتي اشتي بكا يلينينا كاتوين زميلال غاش بردد لاكستي من يوتمتو تالكا يقبو سلچه قراتشو عايزالا بلاش قمنات ملكام نبرت تاديا بلو بنگريو غا گونيال غاش تبابون قوان عايت ماسكريا چونيزو سيدو كاگاتم قواتشو گرمم ميميادر گون بشوفتي مسلنيال لول مودكيان تلاو راسين تلاو አክስቴን እና ቤቷን ጠላው ሙዱን ጠላው ሁሉንም ጠላው ናፍቆት መጣ ገብር ከማለቷ በፊት ቀድሜ ሄድኩኝ ቱሪማን ቱሪዛ ጥላ ስር ቁጭ ብዬ ተጠበቅኳቸው ጥቂት አረፍ እንዳልኩ ነበር የመጡት ጠኔ ቀደም ቀደም ብሎ ገብር አለኝ ትክ ብዬ ስመለከተው ያልጠበቀው ነገር በመሆኑ ግራ ተጋባ የሚበላ ለስክም جبر አለ የቀድሞ ባልሆነ ድምጸት በዚህ መሃል ናፍቆት መጣች ገብር ዝም ብያ ይሁት የተቀመጥኩበት ግሬን በግሯ መታ አድርጋ አሰማም አለች አረት ቢት ጦጤና ነዳዴ ራቅ ብለው ይመለከቱናል ለኔ ናፍቆትና ጠኔ እንደሚወቁኝ ሳይወስኑ አልቀሩም ከተቀመጥኩበት ተነሳሁና እንኩሮዬን ከሱሬ ላይ አራገፍኩ ናፍቆት መለከታት ንጹህ እናንተ ዱርዬዎች በማለቷ ከግፍ ተቆጥሮባት ዱርዬ ተደረገች መሰለኝ ከነሱ ጋር ብቻ ለብቻ ካልተዋጣልኝ አልገብረው አልኩኝ ከቤት እንደመጣሁ ቢሆን አልሞክረውም ነበር አሁን 100 ኪሎ አየር ከላይ ላይ ተራክፎ 20 ኪሎ ያህል ቢቀር ነው ከፎርድ ላይ በእናለነ እንደሚራከፈው ያክስት ይህል አረረረረ የሚለው ሰማችሁ አንድ ባንድ ይዋጣልን እኮ ነው ናፍቆት ነገር አግለበለበች እነ ጦጤ ቀረባሉ ጦጤ በጣጣቴ ሳቀ ትላልቅ ጆሮቹ እስኪንቀጠቀጡ ሳቀ ንዳዴ ብቻ በንቀት ፈገግ እንዳለ ያየኛል ከጠኔ ጋር ይዋጣላችሁ አለሽ ናፍቆት ጠኔ እጅሬ ሞቶ በነፍስ እንድጠየቅ መሰለኝ አዎ ከኔ ጋር ይዋጣልን አለ ጠኔ ጠኔ ለመጀመሪያ ጊዜ ሲጣላ ሳይሆን አይቀርም ከሱ ያነሰ ሰው ያገኛ ስለመሰለው መጀመሪያ የምጣለው ከሱ ጋር ነው አልኩኝ ወደ ንዳዴ እየጠቆምኩ አንተ ልጅ መሞት አምሮሃል ናፍቆት ባለማወቅ ያሳዝኛታለው በጩኸት ሐሳቤ ልታስቀይረኝ ሞከረች አይደለም ግድ የለሽ ላፍታ ጸጥታ ወረረን አንዳንዴ ብቻ የብርሃን ፋስ ሊያፋጭ ሞክሮ ሲከሽፍበት ይሰማል እዛ ጥላ ስር ይዋጣለን አልኩና ጃኬቴን አወለኩ ለናፍቆት ሰጠኋት ናፍቆት እንደ ሌሎቹ አልተቆነጠነጠችም ፈዛ ጃኬቴን ተቀበለች እንደ ቆረጥኩ ሲገባት ጸቡን ወደ ራሷ ለማዞር ሞከረች እናተነና ከፈልክ ከኔ ጋር ግድ የለሽም ከጠኔ ጋር እሺ ግድ የለሽም ሴትነቷ አሁን መጣ የዚህን ተከታይ ክፍል በአዱልሳን ማለዳ ይጠብቁ
የብርሃን ፈለጎች።